ምን ነበራዳር እና ቆራህና አኩርተህናል ምን ነርናው እኛ ደሞ 10 ሺህን ተቀብለናል ነው እንትዩ አረጭቻለሁ እስኪ ራማ ተበረሉ አረ አሪፍ ነው አሪፍ ነው አሰላሙ አለይኩም ወራህመቱላሂ ወበረካቱ ቤተሰቦች አማን ነው ወይ ዳና ናችሁዋ እንዴት አደረጋችሁ ዝግጅት ብሏል ከጭፈራው ብዛት አው ማታ ምናምን ያው ቀውጠን አስገብተናል ወንድማችንን ደስ ብሎታል ያው ዛሬ ደግሞ የብራም ባር ነው ይባል የብራም ባር ሰበረሎ ይባላልና እሱን ለናስር ጨርቅ ነው ተሰራ አው ጨርቅ ነጭ ጨርቅ ያዘጋጅተና አው ለናስር ለምሄር ነው እና መንጋው አዲስ ነገር ታብቁ አው ለናስር ለምሄር ነው 10 ሺህ ነው የምንጠራው 10 ሺህ ከዛ በታች እንዳጠሩ ልጆች እዛ በታች እንዳጠሩ የለባቸውም እና እየተማከሩ ነው እንሄዳለን እንማከራለን ያለው ነገር እናሳያችኋል ማለት ነው ወረዛው ኒድ አብራችሁኑ ይልከዱ ብራምባሩ ጋር ነው አው ይሄ ሁላ ሸረጎድ እንግዲህ ብራምባሩ አሴት ያውያችን ልጅ ያርከ ለማሰር ነው የት ቀረበና አይ ሆፕ ይሳካልናል ይሳካል እኔም አይ ሆፕ ወደ ትሄዱ ነው እንዴት ነበር አዳር አሪፍ ነው ያው ለና ኮራህ ነው አኩርተህናል ለነህር ነው እኛ ደሞ 10 ሺህን ተቀብለን ነው የምንመጣው ሙሽራው እንግዲህ ይሄን ነው ጨርሻለሁ ሄዳችሁ ብሩን ተቀበሉ ብሎ ነው እንደነ እዚህ ናቸው እንግዲህ እዚህ ቁሙ ሀሱቁ ያጣሩ ነው መጥተዋል አስመስላ በቃ አንተ ነህ አረ ሳሊም ፊት ይታያል والله እኔ ምነግር የታለሱኛው የዚህ አይዲያ ገብቷል እንዴ አይ አሁን ማገበኝ አንተ አሳሳች ነህ እኔ አሳሳች ነኝ በቃ እንዴ ያሁን ነው በቃ ዋናው ሳሊም ድሮም እኮ አሳሳች ነህ እኔ አልገባህም እንጂ ነገር ይያለኩ ድሮም አሳሳች ነህ ወንድሜ ምን ትላለህ አረ በጣም አሪፍ አረ ግን አሳሳች ነው እስኪ ገብ ሁሉ ቆይ እስኪ አረ ቀስ ብሉ በላቸው እያዩ ነው እዚህ መጥተዋል ሚገርማችሁ በቃ ፊት ለፊት ስለሆነ ቤት እዚህ ስለሆነ በጣም እየመጡ እየተከታተሉ ነው ሽማ ያሳዝናል እናንተ ነው እንጂ ምን እያረጋችሁ ነው እዛ እንደ ወከባት ተፍጠር እዛ ቆሞ ያዩ ነው ሽማ እስኪ ሀጅዋ እስኪ አረ እሄ ነው እንግዲህ ዋናውን ያስራል ተብሎ የሚጠበቀው ኮንሳይ መሰለኝ ናውታ በቃ አምሮብሃል አብ እስኪ እንደዛ ለማሰር ይመቻል ግን ይሄን አትያዝ አረ አሪፍ ነው አሪፍ ነው አሪፍ ነው አሪፍ ነው አሪፍ ነው ዘምቢሉ መሆኑ አሪፍ ነው ከሽውናንሹ እንጂ እንዲህ አርገህ ከሙሽራ ጎጆ ማለት ነው ይኸውላችሁ እንግዲህ ይሄ ነው ዋናው እና ስራል ተብሎ የሚጠበቀው ይሄ ነው ያው እኒ ሁሉ አስተባባሪ ናቸው ማለት ነው 10 ሺህን እሺ 10 ሺህን እንጠብቃለን አሙና ወጥ ይመስላል ደግሞ ሽቶ ያስፈልጋል ወላስ ነቀማ ጥስ መሰጃ እንዴ ያልኩ ታች ታችሁን ብለህ ትሄዳለህ በዛ ላይ ውጭ ናቸው እነሱ እየመጡ ያዩ ነው አይ ብራም ባር አሉ በቃ ለብቻ ተገንጥሎ እየሄደ ነው እኛ ሳሳች ላውን ልንገባ ነው ታየ በቃ ታችሁን ግባ ይቅና አባቴ ይሄር ነው ግን ቤተሰቦች ሁላችሁ ተሰብስበንኛ ላውን በኩል እናምጣታችሁ ይሄር ነው አብራችሁ በሚገርም ሁኔታ ነቅተውበት ያው መልሰውታል ማለት ነው እስኪ ሌላ አይዲያ ደግሞ እንፈልጋለን ሳካል ጀማው ሞክሩ እንግዲህ ፕላን ኤ ፌል አድርጎብናል ወደ ፕላን ቢ ነው ፕላን ኤ በጣም ይገርም ነበር ግን ያው ሰዎች እዛው ድረስ ሲሉ አይመለስ አዴ ወሃ ምናምን ተመለስ ዞር ብሎ ተው አንተ የአንድ ሰው ሲጎል ይፈልጋሉ አንተ እሺ ይሄን ሰደው ይሄን ሰደው ይሄ ይሄድ በቃ ፊልፊት ታዩ ብያችሁ እኛ ፊልፊት እንታያለ እኔም በታክሲ ተጠብቁኝ እና ጨበጭባለን ለቁምት ያረ ነገር ሻይ ተጠብቁኝ ማለት ነው እኔም በታክሲ ተጠብቁኝ እንደ ተጠብቁኝ በታክሲ አገኙኛ
አንተ እንዴ እንዴ ትላለህ ወደ ኋላ አውቀ እኔ ሲጠብቁኝ እንደጠብቁኝ በታች አገኘኛል እናንተ መጣሽ በላይ ስትል ነው ሰዶሲ ነው ላይ ያገኛቸው እያዬ ማለት ነው ለህ የከመል ምስ ምን አለኝ ማይታ አይታ ዝም ብላ ይሄደሽ ማለት አሁን ሽማ በእናንተ በዚህ መግቢያ የለው ለማዋከብ እኔ ተቀሰ ብለን አንድ ሁለት ወይ ሁለታችሁ ሂዱ የኛን ሞክሩ ድሉ ሃያቱጋ በሩን ሲጀመር ጥራ አድርጉ አይደል እንዲያዙት በየት ነው ከዛውታሉ እዚ ነው የሚኮነው እዚ ላይ መግቢያ ላይ ነው ሀዛው ላይ አይደለም ከዛው ላይ ኮናቸዋል ታታቸው ወይ ሀዳን ቀይርና ዳሱ ላይ እንሰራው ዳሱ ላይ እናሳየና እንዴት ብሎ ነው የሚገባው በር ላይ ቆማላል እንግዲህ ቤተሰቦች ሌላዎቹን በታትነን እኛ በር ላይ ነን ያለነው ዛሬ እንኳን ምስተካ ይመስለኝ በሞራል ነበር ግን የመጣን ታቃለን ደምጀባ እስኪ እንግዲህ እናየዋል ያሳጥቡንም ያዝኑን ቆዋል እናየዋል ቁጣዙን እዛ ያስፈልጥና ምንጨፍ እናየዋል ቻብራችሁን ነው ሆ ብለን ንገባል ደመሰስ ናቸው ማለት ነው ግን እና ይረጩ ይሄ ለንዴ እንዴት ብሎ ሆም ይብሉ ንገባ እናንተ ብቻ ናችሁ ያላችሁ እንዴ ነው አንተ መስዋዕት ታስከፍለን ነው አንተ ሰብ والله والله አይደለም በእኛ እኛ ነው ምናግራችሁ እናንተ እንደም እኮ አላቀመን እኛ ነው ምናግራችሁ ፎይ ባላላ ለቀ ነው እንዴ እዚህ እናት እንግዲህ ወንበር ይዛ ምገበው ትቁጭልኝ አይ ነው ወንበሩ መነሳት አለበት አሁን እዚህ ሊሆን ነው እዚህ ነው የሚኮነው በቃ ባህሉ እንደዛ ባህሉ እንደዛ ራስ ላይ ነው ጭራሽ ከዛ ቤት ገብቶ ያስራል በር ላይ ቤት ላይ አይቀመጥም እኛስከም ሄደን እናቃለን እንደዚህ አይደረግ እንደሚደረገው የግቢው እንትን የለም አጥሩ ምናም እንደዛ ይያዛል ይዘጋ ከዘጋ አይው እኮ ነው ስናይበር ባሮ ይው እኮ ዘ በር እንደላይ እኮ ይገኛችሁ አረ በር እንደላይ እኮ ነው ቁጭ ያለው ታቢብ እንደናንተ ነገር ሀገራቅም ለቁል እንግነ ጫረሰን ብንወጣኛ አንተ ብትገውም ትግራ አይ እኔማ ዘሎ አይገባም ያው ሳይፈቀድ ዋና ነው ጀመር ማለት ባራሉ ከገባ ጨረሰ ገብቷል አስማት አይቻለሁ ባራሉ ገብቷል ጨረሰ ደህና ነገር አንፈልግ ባራሉ ይበላሻል ይበላሻል ባራሉ ይበላሻል ነው ነገርችን ገብና ጨረሰ ጨርሰናል እኛ ይሄ ማብራሪያ ለሰው ተሰጥቷል ይሄ በሰንቱ ወላሂ ፕላን ዲ ላይ ነው የሰራው ፕላን ኤ አልተሳካም ፕላን ዲ ደረሳ አይነን አልተሳካም ፕላን ሲ ፊት ለፊት አስመስሎ መግባን አልተሳካም በጀርባ በፕላን ዲ ነው የገባነው ፕላን ዲ አማወዛገብ ገባል ባህላችንን ሰጥተን ጀርሳላችሁ አይደለም አረጨዋለሁ እስኪ አይ በቃ አመነሻል ማለት ነው እንደ ሲጀመር ከታሰረ ኖ ኤው ኤው ካስገባ በኋላ ማለት ነው ጨር በኋላ ከኋላ ነው እንትን ያላችሁ ባክ ያሰራችሁ አባት ይተራል ባርከተ ሲጀመር አረጫችሁ ለመሰለሽ እሄን ካስገባ በኋላ ጣልቃን ያደረገች ታይ ዋራን ተከራከረን በቀለረ ሰላም ኮረጅ ተሽዋል እኮ ግን የረጨሽው እሄን አፍሮ ከጨረሰ በኋላ ነው አለቀ በቃ ያን እኮ ነው መጀመሪያ ረጨሽ እኛ ምግብ ብለን አይደለም እንደዚህ ሳይሆን ባህሉ እንዳይበላሽ ወንበሩ በማይታመን ሁኔታ ያው አሸንፈናል ይኸው እስኪ መስክሪ አላሸነፍም አራንዴ ብራን ባልሰበረሎ በል ምንድነው ሰበረሎ ብራን ሰበረሎ
አባታችን ይምጣልን።